ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በአዲስ ስራ ነው ይዤላችሁ የመጣሁት። ምንድን ነው ይዤላችሁ የመጣሁት? የስልካችሁ ኖቲፊኬሽን ባር የሚቀይርልን አፕሊኬሽን ነው። በተሻለ ሁኔታ እንድንጠቀምበት የሚያደርግ አፕሊኬሽን ነው። ይህ አፕሊኬሽን ከፕሌይ ስቶር ላይ በቀላሉ ማግኘት ትችላላችሁ፣ ማውረድ ትችላላችሁ በነፃ ፕሌይ ስቶር ላይ ትገቡና ማለት ነው። ልክ እዚህ ጋር ኖቲፊኬሽን ባር ከስተማይዜሽን እንደዚህ ብላችሁ ስትጽፉ፣ ልክ እኔ ከላይ እንደጻፍኩት እንደዚህ ብላችሁ ስትጽፉ፣ ኖቲፊኬሽን ባር ከስተማይዜሽን ብላችሁ ስትጽፉ፣ እንደዚህ ስትነኩት ያመጣላችኋል። ልክ እዚህ ጋር መጀመሪያ ላይ ያለው ማለት ነው ኖቲፊኬሽን ባር የሚለው እዚህ ጋር ይሄ ይመጣላችኋል። ይህንን እናንተ ዳውንሎድ ታደርጉታላችሁ። እዚህ ጋር 1 ሚሊዮን ዳውንሎድ በላይ አድርገውታል ይህንን አፕሊኬሽን። በጣም አሪፍ አፕሊኬሽን ነው፣ ብዙ ሰው ወደውታል። እና አሁን አጠቃቀሙ እንዴት እንደምትጠቀሙት ላሳያችሁ። ልክ አፕሊኬሽኑን ከፕሌይ ስቶር ላይ ወርዳችሁ እንደጫናችሁ ቀጥታ እንደዚህ ትገቡና ስቴፑና ሙሉን አሳያችኋለሁ። ልክ ስከፍቱት ፕሮሰሱን ሙሉን አሳያችኋለሁ። ልክ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ እዚህ ጋር የመጀመሪያውን እች አራት ማዕዘን ቦክስ አለች አይደለ? እችኛዋን ትነኩታላችሁ። ከዛ ለዚህኛው ፍቃድ ትሰጣላችሁ። እችኛዋን እንደዚህ ታደርጋት። ቀጥሎ ባክትሉና ሁለተኛውን እዚህ ጋር ትንሽ ማስታወቂያ ሊመጣባችሁ ይችላል እያጠፋችሁ። ከዛ ሁለተኛውንም እንደዛው ፍቃድ እንሰጣለን። ይህንንም አለው ፐርሚሽን እንላለን። ከዛ በመቀጠል አሁንም ባክ ብለን እንመለሳለን። ሶስተኛ እዚህ ጋም እንደዛ ፍቃድ እዚህ ጋር አለው እንላለን። እዚህ ጋም በመቀጠል አለው። አሁን እንደዚህ ሆነ። ከዛ በመቀጠል ምንድን ነው የምናደርገው? እዚህ ጋር ኖቲፊኬሽን ባር የሚለው እዚህ ጋር ጎቱ ከስተማይዝ የሚለው እዚህ ጋር የመጀመሪያው በስተግራ በኩል ማለት ነው ጎቱ ከስተማይዝ የሚለውን እሱን አንድ ጊዜ ክሊክ እናደርጋለን። እዚህ ጋር ልክ ይሄ እንደዚህ ይመጣላቸዋል። ከዚያ በመቀጠል ኖቲፊኬሽን ቲም የሚለው እዚህ ጋር ይታያቸው። ማስታወቂያ እየገባ ስለሚያስቸግረኝ ነው። ኖቲፊኬሽን ቲም የሚለውን እዚህ ጋር ክሊክ ታደርጋላችሁ። ክሊክ ስታደርጉ እዚህ ጋር ቲም ይመጣላቸዋል። እናንተ ከዚህ ውስጥ የፈለጋችሁትን መርጣችሁ ማድረግ ትችላላችሁ። ብዙ አማራጮች አሉ። ብዙ ቲሞች ነው እዚህ ውስጥ ያሉት። እናንተ የተመቻችሁን ማድረግ ትችላላችሁ። እዚህ ጋር እንደዚህ እያሳለፋችሁ እናንተ ደስ ያላችሁን ቲም መምረጥ ትችላል። እኔ አሁን ለምሳሌ ይሄኛውን ክሊክ አድርጌ ላሳያችሁ። ከዛ ክሊክ ካደረጋችሁ በኋላ ምንድነው ደን የሚለውን እዚህ ጋር ክሊክ ታደርጋላችሁ። ደን ከዛ ትወጣላችሁ። ከዚህ ትወጡና እዚህ ጋር እችኛውን ስትነኳት እንደዚህ ኖቲፊኬሽን ባር በእንደዚህ ይቀይርላቸዋል ማለት ነው። በእንደዚህ በአማረ ሁኔታ ያመጣላቸዋል ማለት ነው። እንደዚህ ይቀይርላቸዋል። ከዛ በመቀጠል እዚህ ጋር ደግሞ ምንድን ነው የምታደርጉት? ኦል አፕሊኬሽን የሚለውን እዚህ ጋር አፕሊኬሽኑ ከፈለጋችሁ ሁሉንም እዚህ ጋር ያመጣላቸዋል። ኦል አፕሊኬሽን የሚለውን ስትጫኑ እንደዚህ ያመጣላቸዋል። እዚህ ሁሉም አይነት ያላችሁን አፕሊኬሽን እዚህ ጋር ያመጣላቸዋል። እንደዚህ ማለት ነው። እና እንደዚህ በአማረ ሁኔታ ይህ አፕሊኬሽን ይቀይርላቸዋል፣ ኖቲፊኬሽን ባሩን ይቀይርላቸዋል ማለት ነው። ሌላ ደግሞ ምን አይነት አማራጭ አለ? ሁለተኛ አማራጭ ደግሞ ከዚህ እንደገና እዚህ ጋር ማለት ነው ቲም ጋላሪ የሚለውን ከጋላሪያችሁ ላይ ማለት ነው እናንተ የፈለጋችሁትን መርጣችሁ ፎቶ ማስገባት ትችላላችሁ፣ እንደ ምርጫችሁ ማለት ነው። እዚህ ጋር ማስገባት ትችላላችሁ። አስገብቼ ልምጣ። እዚህ ጋር ትመርጡና ማስገባት ትችላላችሁ። ይህንን ካስገባችሁ በኋላ አሁን ቀጥታ ትወጡና ይኸው እዚህ ጋር ኖቲፊኬሽን ባሩን ስትጫኑት
እዚህ ጋር ቆይ ቅርታ፣ እዚህ ጋር ችኛውን አረንጓዴውን ራይት ስላላደረግኩት ነው። ራይት እዚህ ጋር ትሉታላችሁ። እዚህ ጋር ራይት ስትሉት ይቀየርልናል ማለት ነው። ያው ኖቲፊኬሽን ባሩ አሁን ተቀየረ። እዛ ጋር ራይት ስላላደረግኩት ነው። ቅድም እንደዚህ ስታደርጉት ያውን እናንተ በፈለጋችሁት በፎቶ ማድረግ ትችላላችሁ፣ በቲም ማድረግ ትችላላችሁ። እናንተ እንደተመቻችሁ በሁለት አይነት አማራጭ ነው ያለው። ከጋላሪያችሁ ላይ የፈለጋችሁትን ፎቶ በማድረግ በእንደዚህ በአማረ ሁኔታ መቀየር ትችላላችሁ። በጣም አሪፍ አፕሊኬሽን ነው። እኔ ተመችቶኛል። ሁላችሁም ተጠቀሙት። አሪፍ አፕሊኬሽን ነው። ትወዱታላችሁ። በጣም አሪፍ አፕሊኬሽን ነው። ለዛሬ ይህንን ነው ይዤላችሁ የመጣሁት። ሌላ እንድሰራላችሁ የምትፈልጉት አፕሊኬሽን ካለ ወይም ስለ ዩቲዩብ እንድሰራላችሁ የምትፈልጉት ነገር ካለ በኮሜንት ጠይቁኝ፣ ሁሉንም እሰራላችኋለሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር በማድረግ ለሌሎች እንዲደርሱ አድርጉ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።